ወደ ሌላ ጥያቄ አልፋለሁ። እርስዎ በሰላ ብዕሮት ኦህዴድን በመተቸት ይታወቁ ነበረ ከዚህ ቀደም። ከመቼው ነው በኦህዴድ ፍቅር አሁን የከነፉት የሚል ጥያቄ ተነስቶበታል። መልሳሉት። የኦህዴድ ፍቅር ወይም የእንትን ጉዳይ አይደለም ይሄኛው። አሁን የመጣውን ለውጥ የኔ የህዝብን ኢንትረስት ነው ፕሮሞት የማደርገው። የህዝብን ኢንትረስት ሪፕሬዘንት የሚያደርግ ሊደርሺፕ ወደፊት ስለመጣ፣ ይሄ ሊደርሺፕ ደግሞ ኦህዴድ ሲባል የነበረውን አሁን ኦዴፓ የኦሮሞ ዲሞክራቲክ ፓርቲ የሚባለው ሊደርሺፕ ሊድ የሚያደርገው ግሩፕ ነው። ይሄ የህዝብን በህዝብ ባልተደራጀ መልኩ በኦሮሞ ፕሮቴስት ሲያደርግ የነበረውን እንቅስቃሴ የድርጅት አመራር ሰጥቶት ለውጡን አገራዊ አድርጎ ለኦሮሞ ብቻ ሳይሆን መላውን ኢትዮጵያ እየለወጠ ያለ ሊደርሺፕ ነው። ስለዚህ ይሄኛውን ሊደርሺፕ አሁን መደገፍ የኢትዮጵያ ናሽናል ኢንተረስት ነው፣ የኢትዮጵያ ብሔራዊ ጥቅም ነው። እነኚህ ይሄኛው ሊደርሺፕ አሁን ካልተደገፈ እና ይሄኛው ሊደርሺፕ ከወደቀ የነበረው ኦህዴድ ነው ወደፊት የመጣው። አዲስ ኦህዴድ አይደለም፣ አዲስ ነው። ያኔ ሊደርሺፕ ላይ የነበሩ ሰዎች እኮ ተነስተዋል። እነ ፕሬዚደንት ለማና ጠቅላይ ሚኒስትር አብይ እኮ ሊደርስ አልነበሩም። በህዝብ ግፊት ወደፊት የመጡና አሁን ያንን የበሰበሰውን ኢህአዴግ የበሰበሰውን ኦፒዲኦ ሪፎርም እያደረጉ ስሙን መቀየር ብቻ ሳይሆን ሊደርሺፑን፣ ስትራክቸሩን፣ ቪዥኑን እየቀየሩ ያሉበትና የፓርቲያቸውን ብቻ ሳይሆን የአገሩን አሁን የምናወራውን ዲሞክራቲክ ትራንዚሽን ሼፕ እያደረጉና አገሩን እየለወጡ የአፈና መዋቅሮቹን አፍርሰው እኔና አንቺ አሁን እዚህ እንድንነጋገር በር የከፈቱ ሊደርስ ናቸው። ለዚህ ነው በጽሁፎቹ በ2017 ላይ ከመሬት ጋር ተያይዞ በተነሳ የኦሮሞ ፕሮቴስት በመባል በሚታወቀ እንቅስቃሴ ውስጥ ላይ ኦህዴድን በጣም ሲያጣጥሩ ነበር። ያኔ እኮ መሪዎቹ ነበሩ። 2017 እና ከዚያ በፊት በነበሩት መዋቅር ውስጥ እንዳለ ህወሓት ሲጠቀምበት የነበረው የኢህአዴግ መዋቅር በመሬት ዘረፋ ላይ ቤዝ ያደረገ ስርዓት ነበር የነበረው። ከአዲስ አበባ ማስተር ፕላን ጋር ተያይዞ ከ2014 ጀምሮ የኦሮሞ ህዝብ ሲያደርግ የነበረው ያንን የመሬት ዘረፋ፣ የመሬት ቅሚያ ከሚሊየን ህዝብ በላይ ከአዲስ አበባና ዙሪያ የኦሮሞ ህዝብ የተፈናቀለበት ሁኔታ ነበር። ያንን ስንቃወም ነበር። አሁንም የዚያ ህዝብ ጉዳይ ትራንዚሽኑ ፕሮሰስ ተደርጎ እንዲያልፍ እንጂ የዚያ ህዝብ ጉዳይ አሁንም ምላሽ አላገኘም። ከመሬት ጋር ተያይዞ በተነሳው አመፅ ላይ በኦሮሞ ህዝብ ስም ምንም አይነት ድርድር ወይም ፊርማ ማድረግ አይችልም እስከ ማለት ደርሰው ነበር። ያምኑበታል አሁንም? ያኔ የነበረው ኦህዴድና አሁን ያለው ሊደርሺፕ የተለያየ ነው የሚለውን ነጥብ አንደኛው መያዝ አለብን። አንድ ሁለተኛ የኦሮሞም ህዝብ ሆነ ሌሎች የኢትዮጵያ ብሔር ብሔረሰቦች ያነሷቸው የማንነት ጥያቄዎች አሉ። የመሬትን፣ የቋንቋን፣ ራስን በራስ የማስተዳደር ኢትዮጵያን ደግሞ በጋራ የማስተዳደር ጥያቄዎች፣ እነኛ ጥያቄዎች መልስ እንዲያገኙ ነው ይሄኛውም ለውጥ የመጣው። ለዚህ ለውጥ መነሻ ምክንያቶች ከሆኑት ውስጥ አንዱ ይሄ ጉዳይ ነው። የተፈናቀለውም ህዝብ እዚህ ሀገር ውስጥ ላለፉት 27 ዓመታት የዲስፕሌስመንት ፖለቲካ፣ ህዝብ የማፈናቀል ፖለቲካ ተካሂዷል። ከመሬት ላይ የዲስፖሴሽን ፖለቲካ ተካሂዷል። ከአንዱ ቀምቶ ለሌላው በመስጠት አዲስ አበባ ዙሪያ የነበረ ገበሬ መሬት ለአንድ መሬት ነጣቂ በተሰጠ በማግስቱ በብዙ ሚሊዮን የሚቆጠር ሀብት ይሆናል። ገበሬው እጅ እያለ ግን የ75 ሳንቲም የአንድ ብር ዋጋ ያለው መሬት ይሆናል። ያ ከገበሬው ወደ ነጣቂዎቹ፣ ወደ መሬት ዘራፊዎቹ ወልዝ ትራንስፈር የማድረግ ፖሊሲ ነበር ሲደረግ የነበረው። ያንን አሁንም ወደፊትም ምላሽ እስኪያገኝ ድረስ አጥብቀን ነው የምንቃወመው። ስለዚህ ይሄም የትራንዚሽን ገቨርንመንት በጠቅላይ ሚኒስትር አብይ የሚመራው መንግስት መመለስ ካለባቸው ጥያቄዎች ውስጥ አንዱ ዲስፕሌስ የተደረገውን መሬቱን ተነጥቆ የተፈናቀለው ወደ ሚሊየን የሚጠጋ የኦሮሞ ህዝብ ጉዳይ ምላሽ ማግኘት አለበት። የኦሮምኛ ቋንቋ ጉዳዮች ምላሽ ማግኘት አለባቸው። የላንድ ፖሊሲን በተመለከተ፣ የመሬት ፖሊሲን በተመለከተ ኢትዮጵያ የላንድ ኦነርሺፕ ፖሊሲም የላትም፣ የላንድ ዩዝ ፖሊሲም የላትም። ያም ባለመሆኑ አሁን እናንተ አዲስ አበባ የአዲስ አበባ ልጅ ነሽ መሰልሽኝ። አዲስ አበባ ልጅ ካልሆንሽ አዲስ አበባ ለምሳሌ የሚመገበው የአዳ ጤፍን ነው። የአዳ ጤፍ የአዳ መሬት ላይ ነው የሚበቅለው። ያንን መሬት
ሸንሽነው ለአፓርትመንት አይጠቀሙበትም ነበር ያንን የለማ መሬት የራሳቸው ምግብ ከዚያ የሚመጣው የላንድ ዩዝ ፖሊሲ በአገሪቱ አይደለም የላንድ ኦነርሺፕ ፖሊሲ በአገሪቱ አይደለም እነኚህ ፖሊሲዎች በብሔራዊ ደረጃ ምላሽ ማግኘት ያለባቸው ጉዳዮች ናቸው በኦሮሚያም ደረጃ በብሔራዊም ደረጃ ስለዚህ በሌላ መካባቢ በጋምቤላም በአማራም በተለያዩ ቦታዎች የመሬት ነጠቃዎች ተደርጓል በአዲስ አበባ ዙሪያ የተደረገው ግን the most visible ነው በደንብ የሚታይ የሚታወቅ አሁን የት እንደደረሱ ማናቀበት ሁኔታ ነው እናንተም እነኚህን ጉዳዮች ሄዳችሁ ማወያየት አለባችሁ ወደ ሌላ ረስካቦ ዶክተር እኔ እንኳን እየቆጥ ከኦዲድ ጋር ከመቸው ፍቅር ያዙት ብዬ ነው የጠየቁት ሰዎች የሚሉት ነው አክቹሊ በሰላበሮት ይቀውሙ ስለነበረ አሁን ከምን ጊዜው ነው በፍቅር ይወደቁት ከኦዲድ ጋር ሚለውን ነበር የጠየቁት ሰው ወደ መሬት መጥቶብኝ መጠቀሚያ የነበረው ኦህዴድ አለ አጥብቃን سنቃወም የነበረው ለህዝብ እየቆሙ ለህዝብ እየሰሩ ያሉ አሁን በጠቅላይ ሚኒስትር አብይ የሚመራው ፕሮግሬሲቭ ሊደርስ የፈጠሩትና ኦዲፒ ራሱን ያጠራ ያለበት ፕሮሰስ አለ ያንን ነው እንደገፈው ለውጡን ነው በጠቅላይ እንደገፈው እዚ ላይ በነገራችን ላይ ያነሳሽው ነጥብ ዝም ብሎ ይሄ በድርጅት ተልከስክሶ እንዳልፍ የኦሮሞ ህዝብ ጥያቄ ነው እንጂ ኦዲፒ ማይደለም sultani ያዘው ኦዲፒ አይደለም sultani ያለ የለው የኢትዮጵያ ህዝብ የለው ጥያቄ ነው በዚህኛው ጄኔሬሽን ብቻ የተነሳው ሳይሆን ከ1966ቱ አብዮት ጀምሮ ህዝባዊ መንግስት በኢትዮጵያ ይቋቋም ብሎ የሞቱት የመኢሶን የኢሃፓ የሌሎችም ድርጅቶች እንደገና ደግሞ የማንነት ጥያቄዎችን አንስተው በተለያየ ምክንያት ጫካ የገቡና የትግል ያደረጉ የጀመሩ ለመጀመሪያ የነበሩ ከሀገር ተሰደው አሜሪካ መሆነ አውሮፓ ሲኖሩ የነበሩ ሰዎች ሲያነሱት የነበረው ጥያቄ ድምር ናቸው ጠቅላይ ሚኒስትር አብይና አሁን የሊደርሺፕ የፕሮግሬሲቭ ሊደርስ ብለን ቲም ለማ ብለን እንጠራቸው ስለዚህ መላው የኢትዮጵያ ህዝብ ነው እየደገፋቸው ያለው ኦሮሞዎች አይደለም እየደገፋቸው ያለው እነሱን እንደ old OPDO characterize ማድረግም እንደ ጋዜጠኛም ስተት ነው ምክንያቱም ሜጀር ትራንዚሽን ያለው ሜጀር ቼንጅ ነው ያለው ያው ሆዲድ አሁን የድሮን ኖቶችን አንብበሽ ስለሆነ አንብዬ ነው እኔ ደሞ ሆዲድ ስላለ ራሱን ዛው ቀየረ እንጂ ሆዲድ ራሱን ዛው በዛው ቀየረ እንጂ ፕሮሰስ ይቀውሙት ስለነበረ ያሉትን እንዴት ተብሎ ስለተነሳቦት ከኔ ጋር በቀጥታ ያገናኙት አሁን እነኚህን ጥያቄዎች መዘነሽ ስታቀርቢም ለህዝብም ስታቀርቢ አሮጌውን ኢሃዴግንና አዲሱን በጠቅላይ ሚኒስትሩ የሚመራውን ኢሃዴግ እየለየን ነው ሊደርሺፑን እያየን ያለ ነው እርሶ ይለዩ እንጂ እንዴት አርገኝ እንደዛ አይነት አርቀ አቀራረብ ላቀርብ እችላለሁ እርሶ የሚሰማውተን ለየተው ያቀርቡ እንጂ እኔ እንዴትን አሁን እንደዛ አይነት እንግዲያውኑ ለእርሶ ድሩ ሰጥና እርሶ በሚፈልጉት መንገድ ያብራሩታል ያብራሩታል እንጂ እኔ እንዳቀራቢ እንዴት እንደዛ አርቀ ያቀርባለሁ ለውጡን ተችቷል አይደለ በጣም በመተቸት ብቻ ሳይሆን ሰላማዊ ሰልፍ ህዝብ እንዲወጣ ህዝብ ተነስተ እንዲቃወም ያ ስርዓት እንዲፈርስ አድርገናል ስለዚህ መተቸት ብቻ ሳይሆን መላው የኢትዮጵያ ህዝብ በእውነኛነት እዛጋ ነው የሽልዩነቱ እዛጋ ነው ልዩነቱ እሺ እርሶ ያዲ ፈርሷል ብለ ያምናሉ እንዴ? በህወሓት ሲመራ የነበረው አራቱም ድርጅቶች እኮ አሉ እስካሁን ድረስ ስብሰባም ይቀመጣሉ እስከዛሬ ድረስ መበታተናቸውን አላወቀ እኔ ማላወቅኩም ዝም የሚያቀ ይመስለኝ ተበታተናል እንዴ ያዲክ? በዚያ መልኩ አይደለም መረዳት ያለብሽ ሪፎርም አርጓል ሚለው እንቀበላለን ለውጥም አርጓል ለውጥም አርጎ በህዝብ ተወዳጅ በአራቱ መቅጣጫ የሚወደዱ መሪዎችን ወደፊት አምጥቷል ሪፎርም ትራንስፎርም የተደረገው ኢሃዴግና በህዋት ሲመራ የነበረው ኢሃዴግ መካከል ልዩነት እንዳለ ነው የተናገርኩኝ ያለሁት ስለዚህ በጠቅላይ ሚኒስትሩ አን በጠቅላይ ሚኒስትር አብይ የሚመራው ኢሃዴግ ድርጅቴ ስለሚሉ ብዬ ነው ጠቅላይ ሚኒስትሩ ድርጅቴ ስለሚሉ ኦፍ ኮርስ ዳትስ ኤግዛክትሊ ዋት ዊ አር ቶኪንግ በኢሃዴግ ውስጥ የነበረው ፕሮግሬሲቭ ሊደርስ ወጥተው የህዝብን ጥያቄ ወደ መመለስና ያንን ሪፕሬሲቭ ኦርደር በማፍረሳቸው ነው የህዝብ መሪ የሚሆኑት ለውጡም ግብ መጥቷል ምንለው በዚያ ምክንያት ነው እንጂ በስትራክቸራሊ በስም ካየሽው ኢሃዴግ ነው ስልጣን ላይ ያለው በስም መጣሪያ በኮንቴንት ግን ከጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣቱ በፊት የነበረው ኢሃዴግና አሁን ያለው ኢሃዴግ ኢንታይርሊ ዲፈረንት ነው አይደለም? እሺ ያ
ወደ እኔ አምጡት በቁጥ እኔ ገለል ብዬ ያለውን ነገር መጠየቅ ነው እንጂ እዚህ ውስጥ መሳተፍ አልፈልግም። እሺ፣ አመሰግናለሁ። ወደ ሌላው ጥያቄ ሳልፍ አሁንም ከጻፉት ተነስቼ ውሸት አይደሉም መቼም እስካሁን ድረስ ያወራናቸው ከጻፉት ተነስቼና ከሚባለው ነው ህዝቡ ስሜት ውስጥ ያለውን ነው እንጂ የምጠይቁት በቀጥታ ከኔ ጋር ያው በግልም እንደ ጋዜጠኛ አንቺም ጎሲፕ አትጠይቂ። ጥላቻ የለኝም እኔ በግል ለእርሶ ወይ ከዛ ጋር እንዳይመሳሰልብኝ ብዬ ነው የግል ጉዳይ እንዳይሆን ብዬ ነው። የግል ጉዳይ አይደለም። ሌላም ጥያቄ እንደዚሁ ላንሳሉት። እሳቸው ኦነግ የለም እያሉ እርሶን ነው ኦነግ የለም የሚል ንግግር ተናግረዋል። እንደውም ኦነጎቹ ጠቅላይ ሚኒስትሩና የኦሮሞ ነጻ የሚያወጡት ወይም የሚያወጡት ጠቅላይ ቲም ለማ የሚባለው ነው ብለው ተናግረዋል። ኦነግ የለም የሚል ንግግሮትም እንደዛው ኦነግ የለም በማለት በጣም ይሄ ለውጡ ደጋፊ በመምሰል የኦህዴድን አቴንሽን ወይም ቀልብ መሳብ ይፈልጋሉ ይባላሉ። መልሳለሁ። ስለዚህ ጥያቄው ሰው አይደለም። ጥያቄው የኦሮሞ ህዝብ ከኢትዮጵያ ውስጥ በፖለቲካ ተገሎ ነበር የቆየው፣ እንደ ህብረተሰብ በኢኮኖሚ ተገሎ ነበር የቆየው፣ በማህበራዊ ኑሮ ተገሎ ነበር የቆየ የኦሮሞ ህዝብ ከኢትዮጵያ የመንግስት መዋቅሮች በየትኛውም ሴክተር። ለዚህ የእኩልነት ጥያቄ ትግል ያደረጉ በርካታ የኦሮሞ ትውልዶች አሉ። ከመጫ ቱለማ እስከ ኦነግ ከዚያም በኋላ ደግሞ እስከነ ፕሬዚደንት ለማ አሁን ለውጡን መርተው ከኦሮሞ ፕሮቴስት ጋር ለውጡን መርተው የኦሮሞን ህዝብ ትግል አንድ ቦታ እስኪያደርሱት ድረስ በዚህ ሂደት ህዝቡ ሲዋጋ የነበረው ሲታገል የነበረው በድርጅትም ይሁን ያለ ድርጅት ሲታገል የነበረው ለኮዝ ነው። ያ ኮዝ ምንድን ነው? የእኩልነት የፍትህና በኢትዮጵያ ውስጥ የአገር ባለቤትነት ጥያቄን በማንሳት ነው። ለያንን ጥያቄ መርተው የኢትዮጵያን የኦሮሞን ህዝብ ትግል ከግብ አድርሰው አሁን ያለበት ደረጃ ላይ ያደረሱት ጠቅላይ ሚኒስትር አብይና ፕሬዚደንት ለማ ናቸው። በዚህ ፕሮሰስ ውስጥ የቅብብሎሽ ነው። የመጫ ቱለማ መሪዎችን ታደሰ ብሩን ጨምሮ ያደረጉት ትግል አለ። ከዚያ በኋላ የኦነግ ሰዎች በትጥቅ ትግልም በፖለቲካ ትግልም በማህበራዊ ትግልም ያደረጉት ኮንትሪቢሽን አለ። ከዚያ በኦሮሞ ህዝብ በኦሮሞ ፕሮቴስት ባለፉት 4-5 ዓመታት የተደረጉ ሰላማዊ ትግሎች አሉ። ያንን ትግል መርተው ያንን አስተሳሰብ ቤተ መንግስት ያደረሱት ጠቅላይ ሚኒስትር አብይና ፕሬዚደንት ለማ ናቸው። ስለዚህ እንደ አስተሳሰብ የኦሮሞ ህዝብ ትግል መሪዎች አሁን እነሱ ናቸው። ስለዚህ የኦሮሞ ህዝብ የታገለው ለስፔሲፊክ ትግል ሳይሆን ለእኩልነት በኢትዮጵያ ውስጥ የአገር ባለቤት ለመሆን ነው። ያ ሀሳብ ነው አሁን በፊት ፕሪፈሪ የነበረው ጥግ ይዞ የነበረው ወደ መሀል የመጣው ማለት ነው። ስለዚህ ሀሳቡ አስጨርሽኝና ሀሳቡ እዚህ የደረሰው የህዝብ አጀንዳ የሆነው በዚህ መልኩ ነው። አይ እኔ እንኳን መናገር የፈለግኩት የኦሮሞ ህዝብ ለራሱን ብቻ የአገር ባለቤት ለማድረግ ሳይሆን ለወንድሞቹም በጠቅላላው ለሀገር ዲሞክራሲ ነው የሞተው የሚል ትንሽ ማስተካከያ ለማድረግ ነው። እርስዎ ከተናገሩት ነገር ጋር ብቻውን ሀገር የለውም የኦሮሞ ህዝብ። ሁለት ነገር ነው እዛ ጋ ያለው። የኦሮሞ ህዝብ ሁለት አይነት ትግሎች ውስጥ ነበር የነበረው። ኢትዮጵያን እንደ ሀገር መመስረትም ላይ የኢትዮጵያን ነጻነት ማስከበርም ጨምሮ ግንባር ቀደሙን የአንበሳውን ድርሻ የተጫወተው የኦሮሞ ህዝብ ነው። እየተነጋገርን ያለ ነው እኮ ራስ ጎበናዬ የፈጠሩት ሀገር ላይ ነው። በፈረስ ተዋክተው ከዚህ እስከ ሱዳን ጫፍ እስከ ኬንያ ጫፍ መላውን ልክ አሁን የምታዩን አገር ሄደው ያቀኑት። ቆይ ያስጨርሽኝና፣ ስለዚህ የአድዋን ጦርነት በቀደም ነው ያከበር ነው። በዚያም በአብዛኛው የሞተው የኦሮሞ ህዝብ ነው። በኢትዮጵያን ቴሪቶሪያል ኢንቴግሪቲ የኢትዮጵያን የግዛት ሉዓላዊነት እና አንድነትን በማስጠበቅ የኦሮሞ ህዝብ ትልቅ ድርሻ አለው። ስለዚህ ለነኛ ጀግኖች የኦሮሞ ህዝብ ትልቅ ክብር አለው። በሌላ መልኩ ደግሞ በኢትዮጵያ ውስጥ በነበሩ ጨቋኝ ስርዓቶች የተነሳ ከኢትዮጵያ መገለሉንም ደግሞ ተዋግቷል። በዚያ መዋጋት ውስጥ የመጫ ቱለማ፣ የኦነግ፣ አሁን ደግሞ የኦሮሞ ፕሮቴስት የነ ጠቅላይ ሚኒስትር አብይ ትግል ትልቅ ድርሻ አለው።
ሁለቱን አንድ ላይ ደምረን የኦሮሞን ትግልስ ምናየው አንደኛውን ማንነት ተቀበለን ሌላኛው ማንነት ምናገልበት ሁኔታ አይደለም። ስለዚህ ግን ይሄ ሌላ መልክ እንዳይሰጥ ነው ሚዲያ ስለሆነ ሌላ አይነት መልክ እንዳይሰጥ ነው። የኦሮሞ ህዝብ የታገለው ብቻውን አገር ሊመሰረት ብቻውን ሊኖር ብቻውን ሊበላ አይደለም። ለኢትዮጵያ ውስጥ ላለው የእኩልነት ነው የታገለው። የኢትዮጵያ ውስጥ እኩል እንዲሆን ተገልለው የነበረበትን ፖለቲካሊ ኢኮኖሚካሊ ሶሻሊ ኤክስክሉድድ ሆኖ የነበረው ህዝብ በኢትዮጵያ ውስጥ የአገር ባለቤትነት ቦታ ድርሻ እንዲኖረው ነው። በኢትዮጵያ ሉዓላዊነትና አንድነት ላይ እንደታገለ ሁሉ ለራሱም ክብር ታግሏል። ሁለቱ ማንነቶች ሚቹዋሊ ኤክስክሉሲቭ አይደሉም። አሁንም ከጥያቄው ፍሬም ወጡብኝ ዶክተር። እኔ እንኳን በቀጥታ የጠየቅኩት የነበረው እርስዎ የኦህዴድን ቀልብ ለመሳብና ወደ ስልጣን እርከን መምጣት ይፈልጋሉ። አሁን ኦህዴድ አይደለም ስልጣን ላይ ያለው ኦዲፒ። እሺ አሁን ኦዲፒ የሚባለው ድርጅት ነው። እሺ ይቅርታ ያድርጉልኝ፣ አስተካክያለሁ። ኦዲፒ አሁን ኦዲፒን ደግሞ የምንደግፈው በሀገር ውስጥም በውጭም ያሉ ኢትዮጵያውያን በሙሉ የምንደግፈው፣ የሚቃወሙት ሊኖሩ ይችላሉ። በኢትዮጵያ አሁን የተጀመረውን ያንን ጨቋኝ ስርዓት አፍርሶ ኢትዮጵያን ወደ ዲሞክራሲያዊና ህዝባዊ መንግስት ያሸጋግራል በሚል እምነት ነው። ይሄንን እምነት እያንዳንዱ ኢትዮጵያዊ የሚጋራው ይመስለኛል። ስለዚህ አሁን ያለውን ለውጥ ማስቀጠልና አሁን ያለውን ለውጥ ተከትሎ የሚመጣውን ህዝባዊ መንግስት በጋራ የምንገነባበት ያለ ፖለቲካ ልዩነት፣ ያለ ብሔር ልዩነት፣ ሁሉም ተቀባብሎና ተቻችሎ የሁሉም እኩል የሆነች ፕሉራሊስት የሆነች አገር መገንባት እንደ ኢትዮጵያዊ ግዴታችን ስለሆነ ኃላፊነትም ስለሚሰማን እነኚህን አሁን የመጣውን ለውጥ መደገፍ ለኢትዮጵያ ናሽናል ኢንተረስት ነው። አለበለዚያ አገር እንደ አገርም ሊበታተን ይችላል። ሌሎች የውጭ ኃይሎችም በኢትዮጵያ ጣልቃ ሊገቡ ይችላሉ። ህዝብ ከህዝብ ጋር ሊጋጭ ይችላል። ያንን ፖለቲካል ናሬቲቭ ለማስቀረትና እነኚህን ችግሮች ለማስወገድ አሁን ያለውን ሊደርሺፕ መደገፍ ለኢትዮጵያ ግንባር ቀደም ብሔራዊ ጥቅም ነው ብዬ ነው የማምነው። ለዚህ ነው የምደግፋቸው። ለስልጣን አይደለም። ኦፍ ኮርስ ስልጣን የለኝም። አሁን አይ ስልጣን ማይሉትም ግን ስልጣን ይፈልጋሉና የኦህዴድን ቀልብ ወደ እርሱ ለመሳብ የሚያደርጉት ስትራቴጂ ነው ነው የሚባሉት። እርሱ የምደግፍበትን ምክንያት ነገርኩሽ። እሺ መልካም፣ ወደ ሌላ ጥያቄ ልለፍ። አሁንም ከዚህ ከኦዲፒ አስተካክላለሁ ስሙን። ያው ኦህዴድ ብዙ አመት ስንጠራው ስለነበረ አልደቅ ብሎ ነው ኦህዴድ ኦህዴድም ነው። ለ27 አመታት ቤት አልባ ወይም ሆምለስ ነበር ይሉታል ኦህዴድን በጽሁፎት ላይ። አንዴ ሲፈልግ ድርጅቱ፣ አንዴ አዳማ ሲፈልግ ደግ አዳማ ናዝሬት ማለት ነው፣ አንዴ አዳማ ሲፈልግ ደግሞ አዲስ አበባ ያስቀምጠዋል። አዲስ አበባ የሚያስቀምጠው መለስ ኦነግን ፈርቶ ነው ብለዋል። እስቲ አብራሩት ይሄንን። ያለፈው 27 አመት የህወሓት አስተዳደር በኢትዮጵያ ይከተል የነበረው ከፋፍለው የመግዛት የአስተዳደር ዘይቤ ነው። በዚያ ከፋፍለው የመግዛት የአስተዳደር ዘይቤ የኦሮሞን ህዝብ ከሌላው ጋር ማጣላት ብቻ ሳይሆን የራሱንም ዋና ከተማ እንዳይኖረው እስከ ማድረግ የተደረሰበትና አዲስ አበባ የኦሮሚያ ዋና ከተማ መሆኗ እየታወቀ ኦፒዲኦን በወቅቱ ከአዲስ አበባ አውጥተው አዳማ የከተቱበትና ለዚያም ደግሞ በርካታ ህዝብ በዚሁ በአዲስ አበባ በርካታ የኢትዮጵያ የኦሮሞ ተማሪዎች የሞቱበት የታሰሩበት የመርጫና ቱለማ መሪዎች የታሰሩበት ከሀገር የወጡበት የፈረሰበት የመጫና ቱለማ ድርጅት ራሱ የፈረሰበት በርካታ ህዝብ የተገደለበት ሁኔታ ነው ያለው። ያንን ሁኔታ ሲያደርግ የነበረው በወቅቱ ቲፒኤልኤፍ ህወሓት ሲጠቀምበት የነበረው ኦፒዲኦ ነው። ያንን በጽኑ ስንታገለው ነበር። ስለዚህ ያን በመሆኑ በኦሮሞ ህዝብ ትግል አዲስ አበባ አሁን የኦሮሚያ ዋና ከተማ ነች። ያም ደግሞ በኦፕንሊ አሁን ባለው የለውጥ ሊደርሺፕ አክኖሌጅ የሚደረግ ብቻ ሳይሆን በጽኑ የሚታመን መሆንም ያለበት ነገር ነው። ስለዚህ ከዚያ ጋር ተገናኝተው የነበሩ ናሬቲቭስ ይመስሉኛል። እዚህ ላይ ካነሳሽ፣ በነገራችን ላይ ለኢትዮጵያ ቅድም ያነሳሁት ነጥብ አለ። ከአይደንቲቲ ፖለቲካ ወደ አይዲያ ፖለቲካ መሸጋገር አለብን ብዬ ያነሳሁት ነገር አለ። ያንን የምንልበት ምክንያቶች አሉን። በኢትዮጵያ የአይደንቲቲ ፖለቲካ ዋነኛው ጥያቄ
እኩልነት ነው። እኩልነትን ካረጋገጥሽ በኋላ ህዝብ አብሮ እንዴት እንደሚኖር ነው እንጂ የሚያስበው እንዴት እንደሚገፋፋ እንዴት እንደሚለያይ አይደለም። በኢትዮጵያ ውስጥ ያሉ ፌደራል ስትራክቸሮች ድንበሮች የህዝቦች እኩልነትና ማንነት ከተከበረ መቀባበልና እኩልነት ከሰፈነ ለኢትዮጵያ ህዝብ ጥያቄ አይደሉም፣ ጥያቄም ሊሆኑ አይችሉም። እንኳን እሱና ሶሳይቲው በኢኮኖሚ በልጽጎ አሁን ካለን አግራሪያን ከአግሪካልቸር ወደ ኢኮኖሚ ወደ ማኒፋክቸሪንግ ኢኮኖሚ ወደ ኖሌጅ ኢኮኖሚ ሽግግር ካደረግ እና ህዝባችን ተንቀሳቃሽ መሆን ከጀመረ እንኳን የክልል ድንበሮችን የአገር ድንበሮችንም የኬንያ ከሱዳን ከሶማሌ ጋር ያለንን ድንበሮች ይጣሱና እዛ ሄጄ ልነግድ፣ ይጣሱና እዛ ሄጄ ልስራ፣ ለዚያ መንግስት ሁኔታዎችን ያመቻች ብሎ ወደሚናገርበት ደረጃ ነው የሚያልፈው። ስለዚህ ሰብ ሪጅናልም ያለን አጀንዳ ይሄንን አገር ኢትዮጵያ ውስጥ ያለውን የህዝቦችን መቀባበልና እኩልነት አረጋግጠን ኢትዮጵያ ትልቅ አገር ነው በዚህ በምስራቅ አፍሪካ። ይሄንን ትልቅነቱን ወደ ኢኮኖሚ ትልቅነት፣ ወደ ፖለቲካ ትልቅነት፣ ወደ ማህበራዊ ትልቅነት አሸጋግሮ ኢትዮጵያ ዶሚናንት ፓወር የምትሆንበትን ማድረግ የኢትዮጵያ ህዝብም ራዕይ፣ የኢትዮጵያ መሪዎችም ራዕይ፣ የኢትዮጵያ ተቃዋሚ ድርጅቶችም ራዕይ መሆን አለበት ብዬ ነው ማምን። በእርሶ በጽሁፎቹ ላይ በተደጋጋሚ የህወሓት ተላላኪ ሲሉ ይደመጣሉ። አሁንም ለህወሓት ያለውን ስሜት በተወሰነ ለማየት ሞክሬያለሁ ከንግግሮት ቅድም ላይ ስላወራን። ነገር ግን የእርሶ ጽሁፎች በአብዛኛው በህወሓት ደጋፊ በሆነው በሆርን አፌርስ ድረገጽ ላይ ነበረ ይወጣ የነበረው። አይጋጭቡትም? ህወሓት ስትራቴጂክ ሚስቴክስ የሰራ ድርጅት ነው። እኛ ህወሓትን የህወሓትን ስርዓትና የትግራይን ህዝብ ለይተን ነው የምናየው። እንደ መዋቅር የከፋፍለ ግዛ ስርዓቱን በማስፈኑ የሌብነት ኢኮኖሚን በኢትዮጵያ ውስጥ በመገንባቱ ሪፕሬሲቭ ኦርደር በመዘርጋቱ ህወሓትን እና የህወሓትን አስተዳደር ስንቃወም ነበር። ያንን ቅዋሜ በከፊል የሚቀበሉ የትግራይ ምሁራን አሁንም አሉ፣ በፊትም ነበሩ። አሁንም የሚያዋጣው ለህወሓትም ሆነ ህወሓትን ለሚደግፉት ራሳቸውን ትራንስፎርም አድርገው በኢትዮጵያ ውስጥ እኩልነትን መቀባበልን የሚደግፍ ፖሊሲ መከተል ነው። ኢትዮጵያ ውስጥ የአንድ ብሔር የበላይነት የበታችነት ህዝብን ከህዝብ ጋር በማጋጨት የሚመጣ ጥቅም የለም። ያንን እንደ ናሽናል አጀንዳ አድቮኬት ማድረግም በመርህ ደረጃም ስህተት ነው። ስለዚህ ህወሓት ከዚህ በፊት ሲከተል በነበረው ፖሊሲ በርካታ የኦሮሞ ልጆች ታስረዋል። ወደ 86 ሺህ አካባቢ የኦሮሞ እስረኞች ነበሩ። በኦነግስም ብቻ እስከ 1997 ወደ 36-37 ሺህ ኦሮሞዎች ታስረው እንደነበረ የቀይ መስቀል የኢንተርናሽናል ሬድ ክሮስ ሰነዶች ያመላክታሉ። በየቦታው ሲደርሱ የነበሩ ግፎችን ሁሉም የሚያውቀው ነው። አሁን ከእስር ተፈቶ ያሉበትም አካለ ስንኩል የሆኑበትም ብዙ ጉዳት የደረሰበትን ያንን ድርጅት በዚያ መልኩ በጣም አጥብቀን ስንቃወም ነበር። ከዚያ ያንን ሲቃወሙ ከነበሩት ውስጥ እኔ አንዱ ነኝ። ስለዚህ ትክክል ነበር የምንቃወመው። ያ ቅዋሜ ግን ስርዓታዊ ቅዋሜ እንጂ ህዝብን ከህዝብ ጋር የሚያጋጭ ህዝብን ከህዝብ ጋር የሚያናክስ አልነበረም። ያንንም የምንልበት ምክንያቶች አሉ። የኢትዮጵያ ህዝብ ወደ 80% የሚሆነው ህዝብ ገጠር ነው የሚኖረው፣ በትግራይም ጭምር። ይሄ በገጠር የሚኖረው ህዝብ አብዛኛው ገበሬ ነው። እዛው ተወልዶ እዛው ኖሮ እዛው የሚሞት እዛው የሚቀበር ህዝብ ነው። ትስስር እንኳን የለውም ማለት ነው። ኮንፍሊክትም ከተፈጠረ ኢቭን የከተማ ህዝብ መሀል አይደለም፣ ሊደርሺፕ ላይ ያሉ፣ በፖለቲካል ሊደርሺፕ ላይ ያሉ፣ በሃይማኖት ሊደርሺፕ ላይ ያሉ፣ በፕራይቬት በንግድ በተለያዩ የግል ስራዎች ላይ ሊደርሺፕ ላይ ያሉ፣ ማህበራዊ ተቋማት ላይ ሊደርሺፕ ላይ ያሉ ኢሊቶች የሚፈጥሩት እንጂ ኢትዮጵያ ውስጥ የህዝብ ለህዝብ ችግር የለም። አሁንም ፖለቲካ ዲስኮርሶቹን ወደ ህዝብ ሳያወርዱ በሊደርሺፕ ደረጃ ያለውን ችግር፣ በአመራር ደረጃ ያለውን ችግር እንደዛ መግለጽ ለሁሉም ኢትዮጵያዊ ይጠቅማል ብዬ ነው የማስበው። እና ከዚህ አኳያ መረዳት ያስፈልጋል።
ጠበቃ ስለሆኑ ነው መሰለኝ ትንሽ የሚያስቸግሩት። በቀጥታ አሁን ምን እየጠየቁት እሱ በህዋት ድረገጽ ላይ እየጠቀሙ ነበረ። አሁን ደግሞ መልሰው ህዋት ድረገጽ አልነበረም ዳንኤል ምን ነበር? የዳንኤል ብራን ነው ያው የህዋት ደጋፊ ነው ተብሎ ይታሰባል። ረን የሚያርገው ፔጅ ነው የህዋት ደጋፊ አይደለም? አዎ የህዋት ደጋፊ ነው። የኔን ጽሁፎች ከኔ ፔጆች ላይ እየወሰደ ይለጥፍ ነበር። ያልፈቀደው ነው ቀዋሚ ያልነበረኝ። ስለዚህ ያደፍቃዱ ያነሳ ይሄድ ነበር ይወስደው ነበር። የፍቃድና ያልፍቃድ ኢሹም አይደለም። አይ ያነሳ ከኔ ገጽ ላይ ይወስደውና ይለጥፍ ነበር። አዎ ይለጥፍ ነበርና እኔ ቀዋሚ የለኝም። ምክንያቱም በግልጽ ያስቀምጡ ፈቅደውለት ነው ይወስደው ወይስ ያለፍቃዱ ዝም ብሎ ነው የሚጠቀመው ይነበረው? እኔን አስፈቅደው ይለጥፈባቸው ግዚያቶች አሉ። ምክንያቱም የኔ ዋናው ነገር የኔ አይዲያዎች በርካታ ሰዎች ጋር እንዲደርሱ ነው ኢንክሉዲንግ የህዋት ሰዎች። ኢንፋክት በዚያን ወቅት በቋንቋም ሆነ በተለያዩ አሁን የኦሮምኛ ቋንቋ የፌደራል የስራ ቋንቋ ይሁን ብዬ አድቮኬት ማረጋቸውን ጽሁፎች ነው አንዱ ደጋግሞ እዛ ፔጅ ላይ የተለጠፉትና እነኛ ሀሳቦች የመንግስት አካላት ጋር እንዲደርሱ ጽሁፎቹን በኔ ፔጅ ላይ መለጠፍ ብቻ ሳይሆን ሌሎቹም ዌብ ፔጆች ሼር ሲያደርጉት በጣም ደስተኛ ነበር። ምክንያቱም ያ ሀሳብ የበለጠ ስር እንዲሰድና በብዙዎች ዘንድ እንዲታወቅ ስለምፈልግ፣ ከዚያም በኋላ ደግሞ ኢህአዴግ ይህንን አቋሞች ይህንን ካላደረገ ይፈርሳል ብዬ የጻፍኩትንም ጭምር እዛ ላይ የለጠፈበት ሁኔታ አለ። ያ ሀሳብ ልክ እኔ እንደገለጽኩት ነው የሆነው። ስለዚህ ጥሩ ፕሬዲክሽን ነበር ማለት ነው። እንደ አንድ ጸሐፊ ያን ሪፍሌክት ሳደርግ የነበረው መልካም። በመጨረሻ የነገረ ፈጅ ፍቃዱን በሚኒሶታ ተነጥቀዋል ተብሏል። እውነት ነው ውሸት ነው? የኔን የግል ጉዳዮች ለምንድን ነው ኢንትረስትድ የሆን ሸዋች? መልካም እንግዲህ ፕሮግራሜን ጨርሻለሁ። በሌላ ጊዜ ምናልባት እንገናኝ ይሆናል። እዚህ ድረስ ጥሬን አክብረው ስለመጡ በጣም አመሰግናለሁ። ቤቴ አመሰግናለሁ። ግን ከጥያቄዎች እሺ ያልተመቹኝ ጎሲፕ አታመላልሽ በሚዲያሽ ላይ። ስለዚህ ምንጊዜም ፕራክቲካል የሆኑና ለህዝብ የሚጠቅሙ አሁን በዚህ ጊዜ እኔን ትጠይቂያለሽ ብዬ አስቤያቸው የነበሩት ለህዝብ የሚጠቅሙ አገራዊ የሆኑ የፖሊሲ ጉዳዮች። እኔ የፖሊሲ ኤክስፐርት ነኝ። አገራዊ የሆኑ በጣም ብዙ ጉዳዮችን ስለምርጫ ተናግረዋል። አገራዊ የሆኑ የፖሊሲ ጉዳዮችን ዲስከስ እናደርጋለን በሚል አሰምሽን ነው የመጣሁት። አይ ሆፕ ይሄኛው ከሪሊዙ ኢዲት አውድ አይደረግም። እና እንደዚህ አይነት ቀለሙ ይታወቃል ዶክተር ይቅርታ፣ ያው የጠንካራ ወሬዎች የሚተላለፉበት አስጨርሽ ኢንተራፕት አታደርግኝና በአብዛኞቹ ጎሲፕ አይነት ታይፕ እና አንዳንዶቹን ደግሞ አውትዴትድ የሆኑ ኢንፎርሜሽን ነው የጠየቅሽኝ። ኢህአዴግ ከመለወጡ በፊት የነበሩት ኮንቨርሴሽንስ አሁን ላለው የኢትዮጵያ ሁኔታ ብዙ ጥቅም የላቸውም በእኔ ጃጅመንት። ከዚህ በኋላ ኢትዮጵያ ምን መሆን አለባት? ወዴት መሄድ አለባት? ኢህአዴግ ራሱ እንዴት ራሱን ትራንስፎርም አድርጎ ቀጣይ ድርጅት መሆን ይችላል የሚለው ኮንቨርሴሽንስ ሞር ፍሩትፉል ይሆኑ ነበር። በዚያ ላይ መነጋገር እንችል ነበር። ብዙ ሰዓት ያጠፋ ነው ግን ኢህአዴግ ባለፈው ፈርሳል ወይስ አልፈረሰም በሚሉት ጉዳዮች ላይ ነው። ሁለተኛ የግል ጉዳዮች እኔ ለፐብሊክ ኦፊስ ረን አላረግም። ስለዚህ የግል ጉዳዮች የፖለቲካ ይሄንን ሳንነጋገር ወደሚቀጥለው ነገር አስጨርሽኝ። ለሌላውም ጊዜ ፕሮፐር አንደርስታንዲንግ እንዲኖር ነው። ኮንቨርሴሽኖች ሞር ከጎሲፕ ይልቅ ወደ ፕሪንስፕል ኢንዲቪጁዋልስ ላይ ፎከስ ከሚያደርጉ አገር ላይ ፎከስ ቢያደርጉ ላንችን ፕሮግራም ጥሩ ነው። ስለዚህ በዚህኛው መልኩ ሼፕ ቢደረግ ሞር ፍሩትፉል የሆነ ስራ ይሰራል። እስቲ የትኛው ነው ጎሲፕ የሆነው? አሁን ይህንን ከጻፉት እርሶም እኮ አልካዱኝም። ጎሲፕ የሚሆነው ሰዎች አሉ የሚባለው ነገር ሲሆንና እውነታ ላይ ያልተመሰረተ ነገር ሲሆን ነው። እርሶ የጻፉትን መጽሐፍ ጽፈው ቢሆን ኖሮ እነዚህ ነገሮች እኮ በመጽሐፍ ሆነው ቢሆን ኖሮ መጽሐፉትን እየገለጥ እናወራበታለን። ስለ ሀገርም አውርተዋል፣ ስለ ምርጫው ሂደት አውርተዋል፣ የሚሰማውትን ተናግረዋል እንደግለሰብ፣ ከዛ ደግሞ ስለ ለውጡ ተናግረዋል። ይኸው አስታከው ግን እነኚህን ነገሮች ክሊር ማለት
ማድረግ ካለብን እርሶ ላይ የሚነሳ ነገር ስላለ ክሊር እናደርግ ነው። ደግሞ ሌላ ደግሞ እርሶ መናገር ወደሚፈልጉት ደግሞ እንሄዳለን። ሰዎችን መጥተው ኃጢአታቸውን የሚታጠቡበት ቦታ አይደለም ይሄ ፕሮግራሙ፣ እንደዛ አይነት አይደለም። ሀሜታም የለውም፣ ጎሲፕም የለውም። ያለውን ነገር የጻፏቸውን ፐብሊክ ላይ የነበሩ የጻፉትን ጽሁፎች ነው የጠየቁት። ፌዝስ አሉት ይሄ የህዝብ ትግል ባለፉት አመታት የተደረጉት እርሱ ምን ያምናሉ ማለት ምንድን ነው ቅር ያለው? ቆይ ዶክተር አንዴ ይቅርታ፣ ያን የተቃውሞ ከነበረ ምን መጣ የሚለውን ነገር ይጠየቃል። ከዛ ክሊር ያደርጋል፣ ሰዎችም ያላቸውን ነገር ይረዳሉ ማለት ነው። ምንድን ነው ቅር ያሰኘት? እርሱ ቤቲ ልጠይቅ የፈለግሽው ነገር እንደገባኝ ከሆነ ከለውጡ በፊት የነበረው ኢህአዴግ እና ከለውጡ በኋላ ያለውን ኢህአዴግ መሀል ክሊር ዲስቲንክሽን ያለመረዳት ችግር ያለ ይመስለኛል። ኮንቨርሴሽኑን መድል ያደረገው ከኢህአዴግ በፊት የነበረው ከለውጡ በፊት ጠቅላይ ሚኒስትር አብይና ፕሬዚደንት ለማ ወደ ስልጣን ከመምጣታቸው በፊት የነበረው ኦፒዲኦ እና ከዚያ በኋላ ያለው ኦፒዲኦ መካከል ያለውን ልዩነት ካለማወቅ ነው። ኢትዮጵያንም እንደ ስርዓት ከለውጡ ከመጣ ለውጥ ብለን ሰፖርት ከምናደርገው ዶክተር፣ ለራሴ አይደለም፣ ለራሴማ ቡና እየጠጣን ቢሆን እናወራለን። አሁን እኮ ለራሴ አይደለም የምጠይቁት፣ ይህንን ነገር ሚዲያ ስለሆነ ህዝቡ እኮ ይሄን ያውቃል። እሱን እንዲያውቅ ነው እየነገርኩት ያለሁት። ህዝቡ ይሄን ያውቃል። የህዝቡ ወሬ ያንን ያለማወቅ አይደለም። የህዝቡ ወሬ ከዚህ በኋላ ያለው ለውጥ እንዴት ትራንስፎርም ሆኖ ይሄ ሀገር ወደ ህዝባዊ መንግስት ይሸጋገራል፣ ያንን ለማድረግ ምን ምን የፖሊሲ አማራጮች አሉ፣ ምን ምን አይነት አወቃቀሮች አሉ፣ ምን ምን አይነት አካሄዶች ያዋጡናል የሚለው ኮንቨርሴሽን ሞር ፍሩትፉል ይሆን ነበር። ግን ድዌል የተደረገው ላርጅሊ አውትዴትድ የሆኑ ስትራክቸራሊ አሁን ያለውን ለውጥ ብዙም አይጠቅሙ ህዝቡንም የሚያዳምጠውንም ብዙ የማይጠቅሙ ኮንቨርሴሽን ስለመሰለኝ ነው ይሄንን አስተያየት የምሰጠው። እና አመሰግናለሁ። ያው ተቀብያለሁ፣ ደስ ይለኛል። ግን ያው ቅር ካሉትም በጣም አዝናለሁ። ቀለሙ ስለሆነ ነው የዚህ ፕሮግራም ቀለም። ሁልጊዜም እንደዚህ ነበረ፣ ወዴት እየሄደ ነው የሚለውን ነገር እንነጋገርበታለን። ዞሮ ዞሮ ግን ተጨምቆ አገር የሚጎዳ ነገር ሁላችንም የመስራት ህልም የለንም። ልክ እርሶም እንደሚያስቡት እኛም ለውጡ እንዲደነቀፍ አንፈልግም። እኛም የኢትዮጵያ ህዝብ በስስት የሚያው ይሄ ለውጥ እንዲበላሽ አንፈልግም። ሆነም ቀረም ለውጡንም የሚያደናቅፍ ነገር አላረግንም። የተናገር ነው በመዋቅሮች፣ በመንግስት አካሄዶች ላይ፣ በምርጫ ጉዳይ ላይ ነው። ይሄ ደግሞ ፐብሊክ ላይ የጻፉት ስለሆነ በቅርብም እንኳን የጻፏቸው ጽሁፎች ስለሆኑ ፖሊሲ ፕሪንስፕልስ ናቸው። በሌላ ፕሮግራም ደግሞ እንገናኝና ስለ ህግ ያሉትን እውቀት ይተነትኑናል። በጣም አመሰግናለሁ። እሺ ተመልካቾች፣ ይህ ፕሮግራም በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ተነስተልኝ።